ይሄ ማዕረግ መሰጠቱ ትርጉም አለው። ለምሳሌ ጊዜ ነበረ፣ ከአሁን በፊት መስጠት ይቻል ነበር። መስጠት ይቻላል፣ ግን ደግሞ የተመረጠው አሁን ነው። አሁን የተመረጠበት ምክንያት አለው። አንደኛ ሰራዊቱ እየሰፋ ነው። ሰራዊቱ በሰፋ ቁጥር ይህን ሰራዊት የሚመራ ተመጣጣኝ ብቃት ያለውና ማዕረግ ያለው ኃላፊዎችን ማስቀመጥ ያስፈልጋል። በዚህ ምክንያት ይሄንን በመጠኑ እየሰፋ ያለውን ሰራዊት ብቁ አመራር እንዲያገኝ ማድረግ ያስፈልጋል። ሁለተኛው ይሄ ዛሬ የተለያየ የጀነራልነት ማዕረግ ደረጃ የተሰጣቸው ጀነራል መኮንኖች አገራችን ወያኔ ሰራዊቱን በሰራዊት ውስጥ አደራጅቶ ታሪክ ይቅር የማይለው ክህደት ከፈጸመ በኋላ ለ14 ተከታታይ ወራቶች በተለያየ ደረጃ በተለያዩ ግንባሮች ሰራዊቱን ሲመሩ የነበሩ ጀግኖች ናቸው፣ አናብስት ናቸው። በዚህ መሰረት እነዚህን አገርን ከውርደት ያዳኑ ወይም ውድቀት ያዳኑትን አናብስት መሾም፣ መሸለም፣ ክብር መስጠትና እውቅና መስጠት የመጪውን ትውልድ ለነሱ ሞራል ነው፣ ለመጪው ትውልድ ማነሳሻ ነው። ኢትዮጵያ በልጆቿ ደምና አጥንት ተከብራና ታፍራ የኖረች አገር ናት። ኢትዮጵያ በንግግር ተከላክለናት አናቅም። ኢትዮጵያን በሶሻል ሚዲያ ተከላክለናት አናቅም። እነዚህ ደጋፊ ሊሆኑ ይችላሉ። ኢትዮጵያ የልጆቿን ደምና አጥንት ትፈልጋለች በክብር ልትኖር። ስለዚህ እነዚህ ጀነራሎች ይህን ደምና አጥንት የገበሩ ናቸው። ዛሬ ይሄ ማዕረግ የሚገባቸው ግን ደግሞ በመካከላችን የሌሉ መስዋዕትነት የከፈሉ ተመሳሳይ የማዕረግ ደረጃ ያላቸው የመከላከያ ብቁና ጀግና መሪዎች ነበሩ። ስለዚህ የእነሱ መስዋዕትነት ኢትዮጵያን ከውድቀት ከመበተን ያዳኑ ሰዎች በመሆናቸው ክብርና ሞገስ ይገባቸዋል። እነዚህም ዛሬ እዚህ የተሾሙት በዚሁ መሰረት መስዋዕትነት በመክፈል በማንኛውም ቦታ ላይ ገብተው የኢትዮጵያ ኩራት፣ የኢትዮጵያ ክንድ፣ የኢትዮጵያ መከታ የሆኑ ጀነራሎች ናቸውና እነዚህን ማሞገስ መሾን መሸለም ተገቢ በመሆኑ ነው። እነዚህ ሁለት መሰረታዊ ነገሮች ናቸው ዛሬ ላይ የተከናወኑት ማለት ነው። ይሄን ማዕረግ ካየ ማንኛውም በውትድርና ሙያ ጥናት ያካሄደ ይሁን ወይ ደግሞ የሙያው ባለቤት የሆነ ሰው የሚገምተው ነገር አለ። ይሄን አክል ጀነራል ሾምክ ማለት ይሄ እያንዳንዱ ጀነራል የሚመራው የሰራዊት መጠን አለ ማለት ነው። ይሄን አክል ጀነራል ሾምክ ማለት የኢትዮጵያ ሰራዊት የታጠቀው ዘመናዊ ቴክኖሎጂ አለ ማለት ነው። ይሄን አክል ጀነራል ሾምክ ማለት የኢትዮጵያ ሰራዊት ጥንካሬን የሚያሳይ ነው። በዚህ መሰረት ይሄ የፊልድ ማርሻል ማዕረግ ከዚህ ጋር ሲጨመር የኢትዮጵያን የሰራዊት ጥንካሬና መጠን በእጅጉ ከፍ ያደርገዋል። ፊልድ ማርሻል የተሰጠበት ምክንያቱ ግልጽ ነው። ሲነገር እንደቆየው የፊልድ ማርሻል በተለያየ ምክንያት ሊሰጥ ይችላል። ለክብርም ይሰጣል፣ ለየላቀ የስራ አፈጻጸም ይሰጣል። በአንድ ጦርነት ውስጥም ከፍተኛ ድልን ያጎናጸፈ ሰውም በዚሁ መሰረት የማርሻል ማዕረግ ይሰጣል። ኢትዮጵያ የዚህ አይነት ጦርነት እድሜ ልኳን ገጥማት አያውቅም፣ ወደፊትም ሊገጥማት አይችልም። ምክንያቱም ጠብቁኝ ብላ አገራችን ያስታጠቀቻቸው ያሰለጠነቻቸው ከፍተኛ ወጪ አውጥታ
ቴክኖሎጂ ነው የታጠቁ የአየር ኃይል አባላት፣ የሚሳኤል አባላት፣ የተለያዩ ሮኬቶች ባለሙያዎች፣ ከፍተኛ ጀነራል መኮንኖች ከድተዋት ከውስጥ የወጋዋት በመሆኑ ይሄ ከውስጥ በምትወጋበት ጊዜ የቀረው ሰራዊት ምን ያክል እንደሚሽመደመድ እናውቃለን። በተለይም በእኛ ሁኔታ አገራችን የጥይት ዲፖ የመሳሪያ ዲፖ 100% ትግራይ ነው የነበረው። ይሄ ቀደም ሲል የነበሩት ሰዎች ሆን ብለው ዛሬ ለቀሰቀሱ ጦርነት እንደሚጠቅማቸው በማሰብ ኤርትራ ይወሩናል፣ ኤርትራውን ይወሩናል በሚል ሰበብ ሁሉም ግምጃ ቤታችን ትግራይ እንዲሆን አድርገዋል። አዲስ አበባ ይሁን ሌሎች ቦታዎች ግምጃ ቤት አልነበረንም። ይሄን ጦርነት ይሄን ሁሉ መሳሪያ ወስደው መሳሪያችን መልሰን እነዚህን ሰዎች በ17 ቀን ውስጥ ድራሻቸው እንዲጠፋ ያደረገ መሪ ነው ይሄ ማርሻል የተሰጠው። ሁለተኛው ጠላት አፍንጫችን ስንደርሶ ደብረሲና በዚህ በሰሜን ሸዋ ደብረሲና በደረሰበት ሰዓት ምን ሁኔታ ሊፈጠር እንደሚችል አብዛኛው ህዝባችን ግራ በገባው ሰዓት ወኔው የተጠበቀ ቢሆንም ምን ይፈጠራል ተብሎ መገመት በማይቻልበት ሰዓት እንዲህ አይነት ጥበብ የተሞላበት አመራር የሰጠ ሰውና ከሰሜን ሸዋ ጠራርጎ በማውጣት አብዛኛው በወረረው መሬት እንዲቀበር በማድረግ ጠቅሎ ከአማራ ክልል እንዲወጣ ያደረገ መሪ ፊልድ ማርሻል አግኝተዋል። ኢትዮጵያን የገጠማት እንደዚህ አይነት ልዩ ጦርነት ስለሆነ ነው። በዚህ ጦርነት የመራ ድልን ያመጣ ወደፊትም እንዲሁ ወያኔ እስኪጠፋ ድረስ ውጊያን የሚመራ ጀግና ፊልድ ማርሻል ኢትዮጵያ ፊልድ ማርሻል ብትሰጠው ያንሳት እንደሆን እንጂ አይበዛባትም። ስለዚህ ለኢትዮጵያ ከፍተኛ ኩራት ነው፣ ለኢትዮጵያ ከፍተኛ ክብር ነው፣ ለመከላከያ ከፍተኛ ሞራል ነው። ስለዚህ ይሄን ጦርነት በድል ያገባደድ ነው በመሆናችን የተሰጠ የፊልድ ማርሻል ነው። ይሄንን ሁሉ አንድ ላይ አጠራቅመ ስታየው የኢትዮጵያ ሰራዊት ምን ያክል እንደጠነከረ ያሳያል ማለት ነው። ይሄ ሁለት ነገር አለው፣ ሁለት መልእክት አለው። አንደኛ ኢትዮጵያን በጦርነት የሚፈልጓት ከእንግዲህ በኋላ በጦርነት የሚፈልጓት ከኢትዮጵያ ያላቸውን ጥቅም ከመደራደር ውጪ በጦርነት የሚፈልጓት 3-4 ጊዜ እንዲያስቡ ያደርጋል። ይሄ መንደር ለመንደር የሚልከሰከስ ኦሮምኛ የሚናገር ጁንታ አይደለም፣ የውጭ ኃይል ማለቴ ነው። ይሄ የመንደር ጎረምሶች ናቸው። እነዚህ በቀላሉ ወደ ነበሩበት ይመለሳሉ። ነገር ግን ኢትዮጵያን በጦርነት የሚፈልግ 3-4 እንዲያስብ ያደርገዋል። አንደኛው ነገር ይሄ ነው። ሁለተኛው ኢትዮጵያ የነጻነት ተምሳሌት ናት፣ የአፍሪካ የነጻነት ምሳሌ ናት። ኢትዮጵያ የሰላም መልእክተኛ ናት። በዚህ መሰረት እንኳን ዛሬ በዚህ ደረጃ ተጠናክረን ቀርቶ ትላንትናም ወያኔ ሲያበሻቅተው የነበረ ሰራዊት በሰላም ማስከበር በተለያዩ ቦታዎች በመሰማራት የአፍሪካን የሰላም መደፍረስ ወደ ነበረበት እንዲመለስ ከፍተኛ አስተዋጽኦ ያደረገና እያደረገ ያለ ሰራዊት ነው። ስለዚህ ይህን ጥንካሬ ከተጨመረበት ደግሞ ለአፍሪካም አለኝታ ይሆናል ማለት ነው። ስለዚህ የዛሬው ማዕረግ የዛሬው በዓል እነዚህን ነገሮች የሚያሳይ ነው። እንግዲህ አንድ ነገር ላነሳ እፈልጋለሁ። ብዙ እድለኛ ሰዎች አሉ እኛ መካከል፣ በተለይም ዛሬ ከተሾሙት እድለኛ ሰዎች አሉ። ከነዚህ ከእድለኛ ከሆኑ ጀነራሎች አንዱ እኔ ነኝ። እኔ መከላከያ አባል ነበርኩኝ፣ ሙያውን እወዳለሁ። በሙያው ላይም የጠለቀ እውቀት እንዲኖረኝ የምጥር ሰው ነኝ፣ እየጣርኩም ያለው ሰው ነኝ። ግን ደግሞ ለቅቄው ነበረ መስሪያ ቤቱን። ሆኖም ግን ኢትዮጵያ ስትፈልገኝ እና የልጆቿን እገዛ ጥሪ ስታደርግ አይኔን ሳላይሽ ከነበርኩበት ገብቻለሁ።
ይሄን ገብቼ አነሰን በዛ ድል አምጥተን በዚህ ደረጃ መሾም እድለኛነት ነው፣ መባረክ ነው። ፈጣሪ የተመሰገነ ይሁን፣ መባረክ ነው። ስለ መባረኬ ዛሬ አይደለም ማውራው። ገና ጥሪ ተደርጎ ወደ ሰራዊ ሲመለስ ኢትዮጵያ ጠርታኝ ተቸግሬ ያለሁና ና ተሰለፍ ና ተዋጋልኝ ብላ በምጠራበት ጊዜ ይሄ መባረክ መሆኑን ገልጬ ነበረ። ማዕረግ ሲጨመርበት ደግሞ የበለጠ እጥፍ ድርብ መባረክ ነውና ስሜቴን በዚህ መንገድ ነው የምገልጸው። ፊልድ ማርሻል የተሾሙ ጀነራል አሉ። ፊልድ ማርሻል ብርሃኑ ጁላ፣ ፊልድ ማርሻል ጀነራል ብርሃኑ ጁላ እድለኛ ናቸው። ብዙ እሳቸው ከመከላከያ ውስጥ እንዳይቆዩ የሚያደርጉ ሁኔታዎች ነበሩ። ግን ደግሞ በጥንካሬውና በፈጣሪ ብርታት መከላከያ ውስጥ ቆይቶ ዛሬ የኢትዮጵያ ስመጥር ፊልድ ማርሻል ሊሆን ችለዋል። ሌሎችም እንደዚሁ ምክትል ቺፍ ኦፍ ስታፉ እንደነ ጀነራል አለምሸት የመሳሰሉ እንዲሁ ከመከላከያ በመውጣት እንደገና ተመልሰው አገርን አገልግለው በዚህ ደረጃ የተሾሙ ናቸውና ደስታው ወደር የለው እና መንግስትንም አመሰግናለሁ፣ ፈጣሪያችንንም አመሰግናለሁ።